What's up everybody? This is your boy Yoni and bazare video social ወይም natural ብለን 10ኛ ክፍል ጨርሰን ወደ 11 ስንገባ ልክ ፊልድ ስንመርጥ ወይም ስትሪም ስንመርጥ የምንመርጠው እንዴት መሆን እንዳለበት ነግራችኋለሁ። ይሄንንም የምነግራችሁ የወደፊት ህይወታችሁን በደንብ ስለሚወስን ፊቸር ፓዙን ስለሚወስነው ስለሚቀይረው አሪፍ የሆነ ውሳኔ እንድትወስኑ ለማድረግ ነው። ወደ ቪዲዮ ከመግባታችን በፊት አንድ መልእክት አለኝ። እሱም እንደምታውቁት ይሄ ቻናል ብዙ የሰዴ ቴፖች የተለያዩ ቪዲዮዎችን ይሰራልና እናንተን ለማገዝ ለመስራት ብዙ ነገር ያደረገን ነው። ሶ ይሄንን ስራችንን ቪዲዮአችን ላይ በቪፒኤንናም ተጠቅማችሁ የተለያዩ የሚመጡ ነገሮች አሉ። እነሱን አድርጉ ምናምን ያያችሁ ሰፖርት አድርጉን፣ ላይክ ሼር ማድረጋችሁ እንዳትረሱ። ቻናላችን ላይ የሚሰራውን ስራ ጥሩ ኳሊቲ ጥሩ ነገር እንዲሆን ታደርጋላችሁና ሰፖርት አድርጉን ማለት ፈልጋለሁ። ወደ ቪዲዮ ንግባ። ናቹራል ወይም ሶሻል ግቡዬ በቀጥታ የኛው ይሻላችኋል የኛው ይሻላችሁ ማለታችሁ። ምክንያቱም ከሰው ሰው እንደ ፍላጎታችሁ እንደ ፊቸራችሁ ይለያያል። ስለዚህ ናቹራል ወይም ሶሻል ልግባ ብላችሁ ስትወስኑ እነዚህን ሶስት ነገሮች አስወግዱ። አንደኛው የቤተሰብ ጫና ነው። ቤተሰባችሁ ናቹራል ገብታችሁ ዶክተር እንድትሆኑለት ወይ ኢንጂነር እንድትሆኑ ሊፈልግ ይችላል፣ ወይ በሶሻል ፊልድ ገብታችሁ ሎየር ኢኮኖሚክስ ምናምን ተማሪ ሆናችሁ ኢኮኖሚስት እንድትሆኑ ሊፈልግ ይችላልና ወላጆቻችሁ የሚፈልጉት ነገር እዚህ ጋር ማተር ማድረግ የለበትም። ወላጆቻችሁ እናንተ የምትማሩበትን እናንተን ህይወት መምረጥ አይችሉም። የምትማሩት ለራሳችሁ የምትኖሩት ህይወት የራሳችሁ ስለሆነ ለወላጆቻችሁ ብላችሁ ናቹራል እንዳትገቡ፣ ለወላጆቻችሁ ብላችሁ ሶሻል እንዳትገቡ። ይሁን ጓደኛችሁ ወይም ይሁን ብዙ ተማሪዎች ናቹራል ስለሚገቡ ናቹራል አትግቡ፣ ሶሻል ስለሚገቡ ሶሻል አትግቡ። ሶሻል የሚገቡ ሰነፍ ተማሪ ነው፣ ሶሻል ማ የሰነፎች ነው። ሶሻል ላይ እኮ ምንም ሲጀመር እኔ ተማሪ መሳቅ ያለው እንዴ ደግሞ ሶሻል ገብቼ ናቹራል ገብቼ በሾቅ ይሻለኛል ምናምንም አትበሉ። የእናንተን መሾቅ ወይም ውጤት የሚወስነው የሰራችሁበት ሌቭል ነው እንጂ ያላችሁበት ፊልድ አይደለም። በእርግጥ ናቹራል ከሶሻል የሆነ ያህል ትልቅ ኢፈርት ይፈልጋል። ምክንያቱም ልክ ናቹራል ላይ ስትመጡ ፊዚክስ፣ ማትስ ምናምን ነው ማወራው፣ ባዮሎጂ ሳይሆን አጥንታችሁ ለራሱ ቁጥር ብትሳሳቱ የሆነ ነገር ብትሉ ወይ የሆነ ጥያቄውን አንደርስታንድ ባታደርጉት ኤክስ የመግባት ቻንሱ ከሂስትሪ ከሌሎች ሳብጀክቶች ጋር ኮምፔር ሲደረግ ሶሻል ላይ ካሉት ጋር ከፍ ይላል። ምክንያቱም የመሳሳት ቻንሳችሁ ይጨምራል። እነዛ ላይ እዚህኛው ላይ ስትመጡ ካጠናችሁና ከገባችሁ ሰርታችሁ ከገባችሁ ጥሩ ውጤት የማምጣት ቻንሳችሁ ይጨምራል። ዋናው ግን ውጤት አይደለም። ውጤት ብቻ ሳይሆን የእናንተ ያን ፊልድ ምን ያህል ትፈልጉታላችሁ የሚለው ነገር ነው። ሶ የእናንተ ስንፍና የሚወሰነው እናንተ ባላችሁበት ፊልድ ሳይሆን፣ እናንተ በምታመጡት ውጤት ሳይሆን፣ እናንተ ምን ያህል አውቃችኋል፣ ምን ያህል መስራት ትፈልጋላችሁ ባላችሁበት ስትሪም ውስጥ ሶሻል የሚሆን ናቹራል በሚለው ነው። ስለዚህ የውጤት መውረድ ወይ ሰነፍ እባላለሁ ጎበዝ እባላለሁ ምናምን ብላችሁ ፊልድ ስትመርጡ በምንም ታምር እነዚህ አይነት ነገር አታድርጉ። እሺ፣ ግን እነዚህን ካላካተትን በምን መስፈርት እንምረጥ? ጥሩ ጥያቄ ነው። ሶስተኛውና ሌላ ማካተት የሌለባችሁን ነገር ከነገርኳችሁ በኋላ ቀጥዬ እንዴት ማድረግ እንዳለባችሁ በደንብ በዲቴል ነው ማስረዳችሁ ከህይወታችሁ ጋር አድርጌ። ስለዚህ ከእናንተ የሚጠበቀው ሀሳባችሁን ሰብስባችሁ ማስታወሻ እየያዛችሁ እኔ መከታተል ነው እስከ መጨረሻው ድረስ። ገንዘብና ዝና ፈልጋችሁ ዶክተር ልሁን ኢንጂነር ልሁን ወይ ደግሞ አካውንቲንግ ዲጂታል ማርኬቲንግ ምናምን ገንዘብ አለው ምናምን ብላችሁ ለገንዘብ ብላችሁ አትሄዱ። ምክንያቱም ገበያው እናንተ ከዩኒቨርሲቲ ስትወጡ ሊለዋወጥ ይችላል። ለምሳሌ ብዙ ሰው የሆነ ሰዓት ላይ ሜካኒካል ኢንጂነሪንግ ወይም የሆነ ኢንጂነሪንግ ፊልድ ብዙ ብር ያመጣል ብሎ ዘቡ ብለው ናቹራል መረጡ። ናቹራል ገብተው 5 ዓመት እዛ ዩኒቨርሲቲ ተማሩ። ከዛ ልክ ሲወጡ ገበያው ላይ ልክ እነሱ ገንዘብ አለው ብሎ እንደሚያስቡት ሁላ ሌላ ብዙ ተማሪም ገንዘብ አለው ብሎ እዛ ፊልድ ስለሚገባ ናቹራል ገብቶ ከዛ አብዛኛውም መካኒካል ኢንጂነሪንግ መርጦ ምናምን ተመርቆ ስለሚወጣ የተመረቀው ብዛትና ያለው የስራ ክፍት ቦታ አልመጣጠም ብሎ ብዙዎቹ ስራ አጦ ነው ፊልም ማከራየት ምናምን ሆኗል ስራቸው። ፊልም ማከራየትን ለመናቅ ሳይሆን እነሱ ያሰቡትና ያሉበት ቦታ እኩል ስላልሆነ ነው። ስለዚህ ሁልጊዜ የገበያውን ኦፖርቹኒቲ ሳይሆን ማየት ያለባችሁ እናንተ እንደኔ ሶስት ነገሮችን ኮንሲደር አድርጋችሁ የእናንተን የናቹራል ወይም ሶሻል የመግባት ሁኔታ ብትወስኑ በጣም አሪፍ የሆነ ውሳኔ ይኖራችኋል። ከእነሱም ውስጥ የመጀመሪያው እኔ ምንድን ነው የምፈልገው ብላችሁ ራሳችሁን ጠይቁ። የምትወዱት ነገር ምንድን ነው? ከልጅነታችሁ ስታድጉ እያያችሁ ዶክተር መሆን ነው ወይ ኮምፒውተር ሳይንስ ነው ደስ የሚላችሁ ወይስ የህግ ባለሙያ መሆን ነው ወይስ ኢኮኖሚስት መሆን ነው የገንዘብ ምናምን ላይ መስራት ነው? ምንድን ነው የምትወዱት? ምንድን ነው የምትፈልጉት? ራሳችሁን ወደፊት ምን ፊልድ ላይ ብታዩ ትደሰታላችሁ የሚለውን ነገር ለዩ። ከዛ በኋላ እዛ ፊልድ ላይ ያሉ ሰዎች ፕሮፌሽናል ሰዎች ማለት ነው፣ በዛ ፊልድ ውስጥ ያለፉ ሰዎች እንደኔ ሳይሆን
اند دکتر انجینر هونو لایف هاچون شیر میارو سوچ چالو یوتیوب لای منام تاگنیا چوالا چو چانل سرچ یاد رگا چو لایف هاچون منی مثلال اونه تین لایف هود دوالوه مکناتون انانت دکترن متو دو سایا دینال میرون گیا یا چونو گن سوسی متبت اندامی ساکا کلا تاکو تشلالا چو انجینر هوچن ستایو هنسا میامر انسا سی گنبو مگرم سوفتیر سی سرو تایا لاچو گن اندیت نان سوفتیر اندامی آمدت من حال دمی تاگو لا تاکو تشلالا چو سلزی بیهایند نانت هوده فیت متفلگو تنگر በናቹራልም በሶሻልም ያለው ሆኖ ወደፊት ምንድነው ከዛ ፊልድ ማገኘው ቻሌንጁ ምንድነው ህይወቴ ላይ ምን አይነት ኢምፓክት ያመጣል ምን ለውጣለው የሚለው ነገር እያያያችሁ መወሰን አለባችሁ ዶክተር ኢንጂነር ወይም ደግሞ የሆነ ሎየር ምን አይነት ላይፍ አለው ኢንዲ ላይፍ የሚለውን ማየታችሁ ለምን ይጠቅማል ካላችሁ ልክ ህይወታችሁን ስታዩት እንደዚህ አይነት ኑሮ ነው እንደሚኖሩት ይሄን ማን ያልፈልገውም ልትሉ ስለምትችሉ ቀድማችሁ ህይወታችሁ ምን ይመስላል የሚለውን ማወቅ አለባችሁ ይሄን ካወቃችሁ ወይም በትንሽ አንደርስታንዲንግ ካላችሁ ጥሩ ውሳኔ መወሰን ትችላላችሁ ይሄን ስታደርጉ ደግሞ አንድ ሰው ወይ ሁለት ሰው ብቻ አትስሙ አራት አምስት ስድስት ሰው መስማት አለባችሁ ምክንያቱም የእያንዳንዱ ሰው ፐርስፔክቲቭ ይለያያል ሲቀጥል ሶሻል ሚዲያ ላይ የሚያስቀምጡት ነገር 100% እውነት ስላልሆነ ጓደኛ ዘመድ ካላችሁም እነሱ ማናገር አትርሱ ከዛ ያን ፊልድ አይታችሁት ይሁን እኔ ስለምወደው ዋጋ ከፍልለታለሁ ብላችሁ የምታስቡ ከሆነ የእውነት ዝግጁ መሆናችሁን ቼክ ማድረግ አለባችሁ ለምሳሌ እኔ ነገር ልንገራችሁ እኔ ኮምፒውተር ሳይንስ በጣም ነው የምወደውና በኮምፒውተር ሳይንስ ፊልድ መግባት ፈልጋለሁ ግን ኮምፒውተር ሳይንስ ስገባ ቻሌንጅ እንደሚያጋጥመኝ አውቃለሁ ሌሎች ፊልዶች ይቀሉኛል እንደ ሜዲሲን ምናምን ምናምን ባዮሎጂ ቀላል ስለሆነ ፐርሰናሊ ማለት ነው ናቹራል ተማሪ ስለሆንኩ እኔ ሶሻሎችን አላወራም እና የቀለለኝም ቢሆን እዛ ፊልድ ገብቼ 7 አመት እንትን ብዬ ማለት አልፈልግም ስለዚህ personally የፈለገ ቻሌንጅ ቢገጥመኝ የፈለገ ቢከብደኝ የፈለገ ፊዚክሱ ማትሱ ቢያለፋኝ ላንጉጆችን ፕሮግራም ይመማር ምንም ቢከብደኝ ወይም ቢያለፋኝ ያንን ዋጋ ከፍዬ ኮምፒውተር ሳይንስ ተማሪ ሆኜ ሶፍትዌር ኢንጂነር መሆን ነው የምፈልገውና ያን ነገር ለማድረግ ዋጋውን ለመክፈል ራሴን አሳምኜ ናቹራል ስቴፕ መርጬ ኦሬዲ ጨርሻለሁ እናም የሃይ ስኩልን ቻሌንጅ አይቻለሁ ነገር ግን ኢት ዋዝ ወርዝ ኢት ለኔ ማለት ነው ሶ እኔ የሚያስፈልገውን ዋጋ ከፍዬለት ኮምፒውተር ሳይንስ ተምሬ ወይም ደግሞ ሶፍትዌር ኢንጂነሪንግ ተምሬ የሶፍትዌር ኢንጂነር ባለሙያ መሆን ነው የምፈልገው ወይም ሶፍትዌር ዴቨሎፐር ማለት ነው እናንተስ በዛ በምትፈልጉት ፊልድ ላይ ያንን ዋጋ ከፍላችሁ ለምሳሌ ናቹራል ስትሪም ገብታችሁ የሁለት ዓመት ተምራችሁ ከዛ ዶክተር መሆን ብትፈልጉ 7 ዓመት አካባቢ ትማራላችሁ በጣም ብዙ ኮርሶች ማንበብ ይኖርባችኋል ማንበብ ያስፈልጋችኋል ትጋት ይጠይቃል ወደ ገበያውም ስትወጡ ደግሞ ስራ የማግኘት ቻንሳችሁ ትንሽ ሊሆን ይችላል ስራ እንኳን ብታገኙ ስራ መፍጠር አትችሉም ማለት ከባድ ነው ለእናንተ ሪሶርስ የሚያመጣ ሰው ያስፈልጋችኋል አትችሉም ስላችሁ ኢነሴንስ ባጀት ከሌላችሁ ማለት ነው ምክንያቱም አንድ ተራ ክሊኒክ ለመክፈት 12 ሩም ምናምን ያለው ብዙ መስፈርቶች አሉና እንደዛ አይነት ካፓሲቲ ያላችሁ ወይ ወደፊት በዚህ ፊልድ ስራ መፍጠር ይችላል ወይ የሚለውን ነገር ማየት አለባችሁ ስራ መፍጠር ስላችሁ ቀለል ያለ ስራ እናንተ ስራ እንኳን ባይኖር ምክንያቱም ወደፊት በጣም ብዙ ሰው ነው የሚመረቀው just this year ብቻ እዩ ማትሪክ አምና ካቻምና ከ1 ሚሊዮን ሰው በታች ነበር የሚፈተነው ዘንድሮ 1 ሚሊዮን አካባቢ ነው ስለዚህ ፕራይቬት ዩኒቨርሲቲስ የመንግስት ዩኒቨርሲቲ የገቡ በጣም ብዙ ሰዎች እየተመረቁ ወደ ገበያ ይወጣሉ ተመርቀው ያሉት ደግሞ 4 5 አመት የተማሩም ደግሞ አሉና ያ ሁላ ሰው አንድ ላይ ገበያ ላይ ሲመጣ ገበያው ላይ ያለው የስራ ኦፖርቹኒቲ በጣም ኮምፒቲቲቭ ይሆናል ስለዚህ ሁሉም ነገር ላይ ልክ ስትወስኑ ማረግ ያለባችሁ ወደፊት የዛሬ 7 አመት 8 አመት ወይ 4 5 6 አመት የሚፈጠረውን ነገር ባንዴ መተንበይ አይቻልም ብትነብዩ ለራሱ የመቀየር ነገር ሊኖር ይችላል አለም ላይ ያለው ነገር ቶሎ ቶሎ ስለሚቀያየር እናንተ የምትወዱት የምትፈልጉት እናንተ ዋጋ ልትከፍሉለት የምትፈልጉት ፊልድ እንዲሁም ደግሞ የምትችሉት አንዳንዴ ዋጋ ልትከፍሉለት የምትፈልጉት ፊልድ በቃ በጣም ካቅማችሁ በላይ ሊሆን ይችላልና እንደዛ ሲሆን ደግሞ የሚቀላችሁ የምትችሉትን ፊልድ ላይም ብትሰሩ በጥሩ ይከሰራችሁ ሰክሰስፉል መሆን ትችላላችሁ ሁለት ደቂቃ ሁሉንም ነገር ላጠቃልላችሁ ሶስት ነገሮች በዋናነት አንደኛ ምንድነው የምፈልገው ሁለተኛው የምፈልገው ነገር ላይ የሚያስፈልገውን ዋጋ ለመክፈል ዝግጁ ነኝ ወይ ቀጥሎ ደግሞ በዛ ፊልድ ምን መስራት ይችላልው እንዴት ስራ ምናምን ፈጥሬ ህይወቴን ወደፊት ለመራ ይችላልው የሚለውን ነገር ቼክ አድርጉ ይሄ ካልሆነ ደግሞ ምን ይችላልው እኔ ምን ይችላልው ለምሳሌ እኔ ባዮሎጂ ምናምን ይቀለኛል አልኳችሁ አላለ ስለዚህ በዛኛው እንትን ካላልኩኝ እጂ ወደ ሜዲሲን ወደ የሆነ ባዮሎጂ ሜዲካል ፊልድ ሜዲሲን ብቻ ሳይሆን ፋርማሲ ምናምን ምናምን ብቻ ለኔ የሚቀለኝ የምችለው ፊልድ ላይ መገባለው ማለት ነው በኬሚስትሪ የሆነ ፊልድ ሊኖረኝ ይችላል ስለዚህ ልክ እንደዛው ምን ይችላልው ወደሚለው ተመጣላችሁ ሶ የምትችሉትና የምትፈልጉትን ቴብል ላይ ታስቀምጡና ከመወሰናችሁ በፊት አንዱ ለሰው አማክሩና ታባታችሁን በተለይ የተማሩ ወላጆች ያላችሁ ሰዎች ዝም ብላችሁ አማክሯቸው እርግጥ ነው ቀድም የነሱ ፍላጎት የናንተን ውሳኔ ጫና ላይ
ማድረግበት አይገባም ይላል ኦፍ ኮርስ ግን ከነሱ የነሱን ፐርስፔክቲቭ በተቀበሉ ይጣቀማቸዋል ሊሆነም የሚያቆት ነገር ይኖራል እድሜ በራሱ ልምድ ስለሆነ ማለት ነውና ከነሱም የሆነ ነገር ተቀበሉ ከመመራቹ ከፈለጋቹ ከጓደኛቹ እንዲሁም ከመታቆት ከዘመዳቹ አናግሩ ዝም ብላቹ የቱ እንዴት ይሻለኛል ብላቹ ከዛ ያንውላ ነገር አምጥተና ለናንተ ፍላጎት ከፍተኛውን ቦታ ሰጣችሁ ሱኑላ አንድ ላይታችሁ አሪፍ የሆነ ውሳኔ ወስኑ ውሳኔውን ስትወስኑ የትኛው ይሻለኛል የምችለው ወይስ የምፈልገው ብላቹ የምትፈልጉት ነገር ሁለቱም አንድ ስትሪም ውስጥ አለ አዛው ስትሪም መግባት የተለያየ ስትሪም ከሆነ ያለው ደግሞ የተሻለውን መርጣችሁ መግባት ማለትም ለምሳሌ ኢኮኖሚክስ እና ኮምፒውተር ሳይንስ የሚፈልግ ሰው ካለ ይጠይቃል ከዛ ኮምፒውተር ሳይንስ ከበለጠበት በብዙ መመዘኛ ወደፊት ህይወቱን አሁን ባለው ዋጋ በመክፈል በፍላጎት በተለያየ ነገር በጣም የሚበልጥበት በጣም የሚወደው ሞር ኢንትረስቲንግ የሆነው ላይፉ የዛ የኮምፒውተር ሳይንስ የሚሰራ ሰው ወይም ደግሞ የሶፍትዌር ዴቨሎፐሮች ብቻ ኮምፒውተር ላይ የሚሰሩ ሰዎች ላይፍ ከኢኮኖሚስቶች በሁሉም መንገድ ከተሻለበት ወይም ለሱ በፕሪፈረንሱ አሪፍ ከሆነለት እዛ ፊልድ ገብቶ ያን ፊልድ መማር መጀመር አለበት ስለዚህ ናቹራሊ ይገባል ማለት ነው ያ ሰው የኢኮኖሚክሱ ከበለጠበት ደግሞ ሶሻል ይገባል ሶሻል ላይም ናቹራል ላይም ለፋታችሁ ነው ማተር የሚያደርገው ካጠናችሁ ከሰራችሁ ከተጋችሁ ጥሩ ውጤት ታመጣላችሁ ሶ ይህን ዲሲዥን ስታደርጉ በእነዚህ መንገዶች ተከተሉ የዛሬ ቪዲዮን ይመስል ነበር ቀደም ያልኳችሁ ነገር እንዳይረሳ የምትችሉ ላይክ ሰብስክራይብ ሼር ያደርጋችሁ በቪፒኤን ቪዲዮዎችን ያያያችሁ ሰራችንን ሰፖርት አድርጉ አመሰግናለሁ።